ሰላም ወደ አዲስ ፋክት ቤተሰቦች የጥቅምት 15 2013 ዓ.ም ተመረተ ለታይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከለ አርስቶቹን በማስቀደም እንጀምራለን አብራችሁን ቆዩ ህዋት ከቅርብ ጊዜ ወዲህ በተከታታይ በርካታ መግለጫዎችን ያወጣ ይገኛል ዛሬ በአማርኛ ከደቂቃዎች በፊት ያወጣው መግለጫ ግን አስደንጋጭ ሆኗል ከትግራይ ጋር የተያዙ የስምሪትም ሆነ ያመራርና ያደረጃጀትና ለውጦች የሰራይትም ሆነ የጦር መሳሪያ እንቅስቃሴ ፍጹም ተቀባይነትና ተፈጻሚነት የለውም ሲል ለመከላከያ ሰራይት የሰጠው ተጨማሪ ማሳሰቢያን እንዲሁም ለትግራይ ህዝብ ጣላቶችን ዳግም ለመመከት ተዘጋጅ ሲል ያቀረበውን የጦርነት የሚመስል ጥሪና ኢሳያስን ጨምሮ ሌሎች ያነሳቸውን አስደንጋጭ ውሳኔዎችን የምንነግራችሁ ይሆናል ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ባደረጉት ንግግር የኢትዮጵያ ኢኮኖሚ በ6.1% አድጓል ቢሉም ይህን ካሉ ከሁለት ቀናት በኋላ ዓለም አቀፉ የገንዘብ ድርጅት IMF ግን ያልተጠበቀና እጅግ ዝቅ ያለ ሪፖርት ማውጣቱ ታውቋል ዝርዝር ሪፖርቱን ወደ እናንተ የምናደርስ ይሆናል ከሰሞኑ የአዲስ አበባ ኗሪን አስደንግጦ የነበረው ስራ ለመቀጠር የግድ ሁለት ቋንቋ መቻል ያስፈልጋል የሚለውን ንግግ በተመለከተ ከብዙ ዝምታ በኋላ መንግስት ድምጹን አሰምቷል ሁኔታው ወዲህ ነው ሲልም የሰጠው ማብራሪያ የምንነግራችሁ ይሆናል ጠቅላይ ሚኒስትሩ ሲታሙበት የነበረውን ያንበጣ መንጋ በተመለከተ ዛሬ ፈጸሙትን ተግባር ይፋ ተደርጓል የዳሴ ግድብን በተመለከተ ደቡብ አፍሪካ አሜሪካን አይመለከትሽም የኛን ጉዳይ ለኛ ተይልን የሚል መግለጫ ማውጣቷም ተሰምቷል ዝርዝሩን ይዘናል ኢንጂነር ታከለማ ዛሬ አፋር መሆናቸውም ታውቋል ለምን እንደሄዱ ያገኘነውን መረጃ እናቀብላችኋለን ውልታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ ባንበጣ በተጎዳው ወረባቦ ወረዳ ጉብኝት ያደረጉ ነው ተባለ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ልዑክ በደቡብ ወሎ ዞን ወረባቦ ወረዳ ባንበጣ መንጋ የተጎዳ ሰብል እየጎበኘ ይገኛል በጉብኝቱ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ ሌሎች ከፍተኛ የመንግስት የሥራ ኃላፊዎች ተገኝተዋል ሲል ኢዜአ ዘግቧል በአማራ ክልል ደቡብ ወሎ ዞን ወረባቦ ወረዳ ያንበጣ መንጋ ወረርሽኝ አብዛኛውን ሰብል በማውደም አርሶ አደሩ ለችግር መጋለጡ ይታወቃል ያንበጣ መንጋን ለመከላከል እስከ አነስተኛ አውሮፕላን ድረስ በማሰማራት የኬሚካል ርጭት በማካሄድ ጥረት እየተደረገ ቆይቷል ባምቦ ዩኒቨርሲቲ በአርቲስት አጫሉ ሁንዴሳ ካምፓስ የተገነባው የአርቲስቱ ሐውልት ተመረቀ በሐውልቱ ምረቃ ስነ ስርዓት ላይ የአርቲስቱ ቤተሰቦች ጓደኞች ተጋባዥ እንግዶች ተገኝተዋል የአምቦ ዩኒቨርሲቲ ፕሬዚዳንት ዶክተር ታደሰ ቀና ሐውልቱ አርቲስት አጫሉ ሁንዴሳን ለማስታወስ መገንባቱን የተናገሩት ፕሬዚዳንቱ ለህዝብ ነጻነት ያደረገውን ተጋድሎ የሚያስታውሰናል ማለታቸውን ኢዜአ ዘግቧል በዳሴ ግድብ ጉዳይ አሜሪካ ጣልቃ ከመግባት እንድትቆጠብ ደቡብ አፍሪካ ጠየቀች። ታላቁ የኢትዮጵያ ዳሴ ግድብን በተመለከተ አሜሪካ ጣልቃ ከመግባት እንድትቆጠብ የወቅቱ የአፍሪካ ህብረት ሊቀመንበርነት ስፍራውን ያዘችው ደቡብ አፍሪካ ጠይቃለች። የደቡብ አፍሪካ መንግስትን በመወከል መግለጫ የሰጡት የገዢው ኤኤንሲ አፍሪካን ናሽናል ኮንግረስ ፓርቲ ዋና ጻፊ ኤስ ማጋሹሌ የአፍሪካ ጉዳዮች አፍሪካውያን ለመፍታት አቅሙ ስላላቸው የውጭ ጣልቃ ገብነት አንፈቅድም ብለዋል። የዩናይትድ ስቴትስ ፕሬዝዳንት ከአትላንት በስቴ የዳሴውን ግድብ በተመለከተ ያደረጉት ኃላፊነት የጎደለው ንግግር ተቀባይነት የሌለውና ከአፍሪካ ህብረት አቋም ጋር የሚጋጭ መሆኑንም ገልጸዋል። ከደቡብ አፍሪካ ብሔራዊ ቴሌቪዥን SABC ጋር ቆይታ ያደረጉት ዋና ጻፊው የዳሴ ግድብ ጉዳይ የኛ አፍሪካውያን ጉዳይ በመሆኑ የትኛውም የውጭ ኃይል ጣልቃ ገብነት አንፈቅድም ብለዋል። የትራምፕ አስተያየት የአፍሪካን ብሎም የኢትዮጵያ ሉዓላዊነት ያላከበረ መሆኑን ያነሱት ዋና ጻፊው ጸባጫሪ ግለሰቦች በአፍሪካ ቦታ የላቸውም ብለዋል። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ጉዳዩን ከኢትዮጵያና ግብጽ ጋር በመነጋገር ለመፍታት መስራታቸውን እንደሚቀጥሉ ማስተዋውቀዋል። ወቅታዊ ሁኔታን በማስመልከት የትግራይ ብሔራዊ ክልላዊ መንግስት ያቋቋመ መግለጫ አውጥቷል። የፌደራል መንግስትን ስልጣን በህገ ወጥ መንገድ ተቆጣጥሮ የሚገኘው አህዳዊ ግለሰባዊ አምባገነን አይል ታሪክ ራሱን ይደግማል እንዲሉ የኢትዮጵያ ዘውዳዊና ወታደራዊ ስርዓቶችን ግፎች አንድ ባንድ እየደገመ ከውጭ ኃይሎች ሳይቀር በመሻረክ የትግራይን ህዝብ ለማንበርከክና የኢሳያስ ስርዓት ቂም መወጫ ለማድረግ የሀገር ሉዓላዊነትን አሳልፎ እስከ መስጠት የደረሰ ክደትና በደል በመፈጸም ላይ ይገኛል የሚለው መግለጫው ሰሞኑን ደግሞ የሀገር መከላከያ ኃይሎች ዳግም አደረጃጀት በሚል ሽፋን የሀገር ሉዓላዊነት አሳልፎ ለመስጠትና የትግራይን ህዝብ ለማንበርከክ በሴራ የተመላ ስልት ተግባራዊ ለማድረግ አቅዷል። ባለፉት 23 ዓመታት በኢትዮጵያና ኤርትራ መካከል የቆየውና
ልባት ያላገኘው የደንበር ግጭት ለመከላከልና የሀገር ሉዓላዊነትን ለማስከበር ትግራይ ውስጥ የተሰማሩትን የሀገር መከላከያ ኃይሎች በማዳከም ህዝብና ሀገርን አሳልፎ ለመስጠት በመዘጋጀት ላይ ይገኛል ሲልም ወቅሷል። አክሎም ሆኖም ግን የትግራይ መንግስትና ሌሎች ፌደራሊስት ኃይሎች በተደጋጋሚ እንደገለጹት የአህዳዊ ግለሰባዊ አምባገነን ኃይል በኢፌሪ ህገ መንግስት መሰረት ከመስከረም 25 ቀን 2013 ዓ.ም ጀምሮ የስልጣን ዘመኑ ስላበቃ ፖለቲካዊም ሆነ ወታደራዊ ውሳኔዎች የማስተላለፍ ምንም አይነት ህጋዊ ኃላፊነትም ሆነ ስልጣን የለውም ብሏል። ስለሆነም የትግራይ ብሔራዊ ክልላዊ መንግስት የወቅቱን ሁኔታ በሚገባ በመገምገም የሚከተሉትን ወቅታዊ አቋም መግለጫዎች አውጥቷል ሲል ተከታዩን አስፍሯል። የኢትዮጵያ ፖለቲካ ኃይሎች ተወያይተው ከሚያስቀምጧቸው ቀጣይ መፍትሄዎች ውጪ በስልጣን ላይ ያለው ህገወጥ አህዳዊና ግለሰባዊ አምባገነን ኃይል የሀገር መከላከያ ኃይሎችን አደረጃጀትና ስምሪት በተመለከተ ውሳኔዎችን ለማሳለፍ ህጋዊ ኃላፊነትም ሆነ ስልጣን ስለሌለው የተወሰኑት ውሳኔዎች ተቀባይነትም ሆነ ተፈጻሚነት የላቸውም ብሏል። መግለጫው ሲቀጥልም በዚህ መሰረት ከትግራይ ጋር የተያዙ የስምሪትም ሆነ የአመራርና የአደረጃጀትና ለውጦች የሰራዊትም ሆነ የጦር መሳሪያ እንቅስቃሴ ፍጹም ተቀባይነትና ተፈጻሚነት እንደሌለው ሊታወቅ ይገባል ብሏል። የሀገር መከላከያ ኃይሎች የነነገውጥና ከህገ መንግስታዊ ተልኳቸው ውጪ የሚደረግ አደረጃጀትና ስምሪት መቀበል እንደሌለባቸው እናሳስባለን። በዚያ ይል ኃላፊነት የጎደለው ውሳኔ ምክንያት ለሚፈጠረው ችግር ተጠያቂዎቹ በስልጣን ላይ ያሉት አህዳዊ ግለሰባዊ አምባገነን አብይ አህመድና ኢሳያስ ናቸው ብሏል። የኤርትራ ህዝብና የመከላከያ ኃይሎች ለነጻነት በከፈላችሁት መራራ መስዋዕትነት ውስጥ ወዶ አጋ የከፈሉን የትግራይ ህዝብ ለማንበርከክ ኢሳያስ ስርዓት ከትግራይ ህዝብ ጣላቶች ጋር ተሻርኩ ዳግም ወደ ደም መቃባት ሊያስገባል ላይታችሁ ማለት ላይ ይገኛል። ሁለቱም ግለሰባዊ አምባገነናይ የህዝቦችን ወንድማማችነት ግንኙነት መንገድ ዘግቶ ስልጣናቸውን ለማደላደልና ለማስጠበቅ የሚያስችላቸው ግለሰባዊ ግንኙነት በመፍጠር በሁለቱ ሀገራት ወንድማማች ህዝቦች ደም ለመንገስ ያላቸው ምኞት ህልም ሆኖ እንዲቀር ታሪክ የምንሰራበት ወሳኝ ምዕራፍ ላይ የምንገኝ መሆናችንን ተረድታችሁ ከትግራይ ህዝብ ጎን ተሰልፋችሁ ግዴታችሁን እንድትወጡና የኢሳያስ ስርዓት ደም አፋሳሽ አካሄድ እንድታስቆሙ ጥሪያችንን እናቀርባለን። የኢሳያስ ስርዓት በኢትዮጵያ ለሚያጋጥመው ማንኛውም ችግር ከተጠያቂነት ማምለጥ እንደማይችል ሊታወቅ ይገባል ብሏል። የትግራይ ህዝብ በህገ መንግስቱ መሰረት የሚገባው በጀትም ሆነ ሌሎች ድጋፎች ከግለሰባዊ አምባገነናዊ ኃይል ኪስ የሚሰጥ ሳይሆን ከራሱ ከትግራይ ህዝብ በግብርና በቀረጥ የሰበሰበውና በበጀት መልክ ተሸንሽኖ የሚሰጠው ህጋዊ ድርሻ መሆኑ ታውቆ ያለምንም ቅድመ ሁኔታ ለትግራይ በጀት ሊለቀቅ ይገባል ሲልም አስጠንቅቋል። የህገ ወጥ ኃይል የትግራይን ህዝብ ህገ መንግስታዊ መብት በመጣስ በጀት የሚቆርጥም ሆነ የሚያቀርጥ ከሆነ በቀጥታ ጦርነት ማወጅ በመሆኑ በውጤቱ ለሚፈጠር ማንኛውም አይነት ሁኔታ ብቸኛው ተጠያቂ በስልጣን ላይ ያለው ህገ ወጥ አህዳዊ ግለሰባዊ አምባገነን ኃይል ነው ብሏል። የትግራይ ህዝብ በዚህ ግለሰባዊ አምባገነናዊ ኃይልና ሸሪኮቹ የሚደርስብን ቁጥር ስፍር የሌላቸው በደሎች ለምጣዱ ሲባል አይጧ ትለፍ በሚል አስተዋይ አካሄድ አገርን ለማዳን ስትል እላፊ ዋጋና መስዋዕትነት እየከፈልክ እንደምትገኝ ይታወቃል። ይሁን እንጂ ትዕግስት ሊረዱ የማይችሉ አዳዲስ ግለሰባዊ አምባገነኖች ማባሪያ የሌለው ግፍ፣ አድሎና ግፊት እየፈጸሙብህ ይገኛሉ። ስለሆነም በደህንነትና ህልውና ላይ ያንዣበበ ተጨባጭ አደጋ በዚህ ሁኔታ ሊቀጥል እንደማይችልና እንደማይገባ ተገንዝበ እንደ ወትሮ ሁሉ ጠላቶችን ዳግም ለመመከትና ደማቅ ታሪክ ለመስራት ከፍተኛ ዝግጅት እንድታደርግ ጥሪያችንን እናቀርባለን ይላል መግለጫው። የአዲስ አበባ ከተማ አስተዳደር ሁለት ቋንቋዎችን እንደ ግዴታ ያስቀመጠበት ህግ እንዳልወጣ አስታወቀም። ቅጥርን በተመለከተ ከተማ አስተዳደሩ ሁለት ቋንቋዎችን እንደ ግዴታ አስቀምጧል እየተባለ የተናፈሰው መረጃ ከእውነት የራቀ መሆኑን በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ገለጹም። አቶ ጃንጥራር በጉዳዩ ዙሪያ ጋዜጣዊ መግለጫ ሰጥተዋል። አቶ ጃንጥራር ከተማ አስተዳደሩ በቻርተር የሚተዳደርና ቻርተሩ በ1995 የቻርተር አዋጅ 361 ተብሎ በግልጽ እንደተቀመጠው አማርኛ የከተማ አስተዳደሩ የሥራ ቋንቋውን እንደሚያገለግል በግልጽ መቀመጡን አስታውሰዋል። ይህ ቻርተር የወጣው በህዝብ ተወካዮች ምክር ቤት አማካኝነት ስለሆነ አዋጁ ባልተሻሻለበት ሁኔታ ሥራ ለመቀጠር ሁለት ቋንቋ እንደ ግዴታ ነው እየተባለ የሚነዛው ወሬ ከእውነት የራቀ ነው ብለዋል። ከተማ አስተዳደሩ ሥራ ለመቀጠር እንደ ግዴታ ያወጣው ህግ ባይኖር ምናልባት በማወቅም ሆነ ባለማወቅ ሁለት ቋንቋ መቻልን እንደ ግዴታ የሚያስቀምጡ ማስታወቂያዎች ካሉ ትክክል ባለመሆኑ ከተማ አስተዳደሩ እርምጃ እንደሚወስድ ገልጿል ሲል ፋና ዘግቧል። ዓለም አቀፉ የገንዘብ ድርጅት IMF የኢትዮጵያ ኢኮኖሚ እድገት 1.9 በመቶ ብቻ እንደሚሆን ተነበየ። የIMF ትንበያ የኢትዮጵያ መንግስት ከገለጸው የ6.1 በመቶ አጠቃላይ የሀገሪቱ ኢኮኖሚ እድገት ምጣኔ ጋር ሲነጻጸር በከፍተኛ ደረጃ ዝቅ ያለ ነው ተብሏል። ከሳራ በታች ያሉ የአፍሪካ ሀገሮች የ20 ዓመታዊ የኢኮኖሚ ሁኔታን የተመለከተ ሪፖርት ዓለም አቀፉ የገንዘብ ተቋም ባለፈው አሙስ ጥቅምት 12 ቀን 2013 ዓ.ም ይፋ አድርጓል።
የገንዘብ ተቋሙ በሪፖርቱ እንደገለጸው ከሳራ በታች ያለው የአፍሪካ ሀገሮች ኢኮኖሚ በዋናነት የኮሮና ወረርሽኝ በዓለም አቀፍ ደረጃ መከሰት ጋር ተያይዞ በተፈጠረ የኢኮኖሚ ቀውስ ሳቢያ ከፍተኛ የኢኮኖሚ እድገት ማሽቆልቆል እንደሚገጥማቸው ገልጿል። በዋናነትም በቱሪዝም ላይ ተመሰረተ ኢኮኖሚ ያላቸው ሀገሮች ከፍተኛ ጉዳት የሚደርስባቸው ሲሆን ምርቶችን ኤክስፖርት በማድረግ ላይ የተሰማሩ ኢኮኖሚ ያላቸው ሀገሮች በከፍተኛ ደረጃ ጉዳት እንደደረሰባቸው ማስተውቋል። በዚህ መሰረት ከሳራ በታች ያሉ ሀገሮች አጠቃላይ የኢኮኖሚ እድገት 3% እንደሚሆን ገልጿል። በቀጣዩ አመትም የሀገሪቱ ኢኮኖሚ ከጉዳት እንደማይወጣ የገለጸው ሪፖርቱ እንደ አውሮፓውያን አቆጣጠር በ2021 የሀገሪቱ አጠቃላይ ኢኮኖሚ እድገት 3.1% እንደሚሆን ከወዲሁ ገምቷል። ለዚህም በምክንያትነት የገለጸው ወረርሽኙ በዓለም ኢኮኖሚ ላይ ያደረሰ ባለው ጉዳት ሳቢያ የሚያገኙት የውጭ የገንዘብ አቅርቦትና ብድር በከፍተኛ የሚያሽቆለቁል መሆኑን ነው። እንደ ተቋሙ ትንበያ በ2021 ከሳራ በታች ያሉ ሀገሮች 290 ቢሊዮን ዶላር የሚገመት የውጭ ፋይናንስ እጥረት ሊገጥማቸው እንደሚችል አስተውቋል። በተጨማሪም ሀገሮቹ በከፍተኛ ዋጋ ግሽበት እንደሚመቱ የገለጸ ሲሆን ከነዚህም ውስጥ አንዷ ኢትዮጵያ እንደምትሆን አመልክቷል። IMF ባወጣው የኢኮኖሚ ሁኔታ ሪፖርት የኢትዮጵያ የኢኮኖሚ እድገት 1.9% ብቻ ይሆናል ቢልም ጠቅላይ ሚኒስትር ዶክተር አብይ አህመድ የሪፖርት ከመውጣቱ ከሁለት ቀናት በፊት በሕዝብ ተወካዮች ምክር ቤት ፊት ቀርበው በሰጡት ማብራሪያ የሀገሪቱ የኢኮኖሚ እድገት ላይ መጠነኛ መቀነስ ቢታይም የ6.1% እድገት እንደሚመዘገብ ተናግረዋል። በ2012 ዓ.ም የ9% አጠቃላይ የኢኮኖሚ እድገት ለማስመዝገብ አቅዳ የነበረ ቢሆንም አሁን ላይ 6.1% እድገት መመዝገቡን የፕላን ኮሚሽን መረጃ ማመልከቱን ጠቅላይ ሚኒስትሩ ገልጸዋል። ያፈጻጸም ከቅዱ አንጻር የ2.9% ቅናሽ ቢታይበትም እድገቱ ግን በዓለም አቀፍ ደረጃ ከገጠመው ኢኮኖሚ ፈተና አንጻር ሲመዘን ትልቅ እድገት እንደሆነም ገልጸዋል። ለኢኮኖሚ እድገት መቀዛቀዙ የኮሮና ወረርሽኝ ትልቁን ድርሻ እንደሚይዝ የገለጹት ጠቅላይ ሚኒስትሩ በዚህ ምክንያት ጉዳት የደረሰባቸው ዘርፎች ትራንስፖርት፣ የትምህርት ዘርፍ፣ የሕዝብ አገልግሎቶችና ቱሪዝም መሆናቸውንም ተናግረዋል። በዚህ መሰረት ትራንስፖርት 1.1%፣ ትምህርት 1.8%፣ የሕዝብ አገልግሎት 2.3%ና ቱሪዝም 9.8% የሆነ ዝቅተኛ እድገት ማስመዝገባቸውንም ጠቁመዋል። ከኢኮኖሚ ዘርፎች አንጻር ሲታይ ደግሞ ግብርና የ4.3% እድገት ሲያስመዘግብ ኢንዱስትሪ 9%፣ አገልግሎት ዘርፍ 5.3% እድገት ማስመዝገባቸውን ገልጸዋል። ከሌሎች የኢኮኖሚ ዘርፎች አንጻር ሲመዘን ከፍተኛ እድገት የተመዘገበው በማዕድን ዘርፍ መሆኑን ገልጸዋል ሲል ሪፖርተር ጋዜጣ አስነብቧል። ኢንጂነር ታከለውማ ከአፋር ክልል ርዕሰ መስተዳደር አቶ አወሉ አርባ ጋር በመሆን የፖታሽ ጨውና ብሮሚን ምርቶች ላይ የተከናወኑ ያሉ የማዕድን ልማቶችን ተመልክተዋል። ኢንጂነር ታከለውማ አፍዴራ አካባቢ ታናራሙ ኬሚካልስ በተባለ የቻይና ኩባንያ እየተገነባ የሚገኘውን የብሮሚን ፋብሪካ የጎበኙ ሲሆን ፋብሪካው በ57 ሚሊዮን ዶላር ወጪ እየተገነባ የሚገኝ ነው ተብሏል። ፋብሪካው ሃይድሮጂን ብሮማይድ አሲን አዘጋጅቶ ለውጭ ገበያ የሚያቀርብ ይሆናል። ፋብሪካው በቅርብ ጊዜያት ውስጥ ተጠናቆ ወደ ስራ የሚገባ ይሆናልም ነው የተባለው። ፋብሪካው በአመት 40 ሺህ ቶን የማምረት እቅድ ያለው ሲሆን ምርቱን ለውጭ ገበያ በማቅረብ በአመት 12 ሚሊዮን ዶላር የማግኘት እቅድ ይዟል። የፋብሪካው ኃላፊዎች ለግንባታ የሚያስፈልጓቸው ግብዓቶች ሀገር ውስጥ ከገቡ በኋላ የመዘግየት ችግር እያጋጠማቸው መሆኑንና እንዲፈታላቸው ለኢንጂነር ታከለውማ ጥያቄ አቅርበዋል። ፋብሪካው የገጠመውን የግብዓት አቅርቦት መጓተት በተመለከተ ከሚመለከታቸው አካላት ጋር በመነጋገር እንዲፈታላቸው እንደሚያደርጉና ኃላፊዎቹም ፋብሪካውን በፍጥነት ወደ ምርት እንዲገባ ጥረት እንዲያደርጉ አሳስበዋል። በተጨማሪም ኢንጂነር ታከለውማ ከአቶ አወል አርባ ጋር በመሆን የአፍዴራ የጨው ማውጫን ጎብኝተዋል። ከጨው ማምረት ሂደቱ ጋር የሚነሱ የፍትሐዊነት ጥያቄዎች የሚነሱ ሲሆን እነዚህ ጥያቄዎች አፋጣኝ ምላሽ እንዲሰጣቸውም ኢንጂነር ታከለውማ ገልጸዋል። ጨው የማውጣት የመጀመሪያዎቹ ሂደቶች በሰው ኃይል ሊሰሩ የሚችሉ በመሆናቸው ለአካባቢው ማህበረሰብ ክፍት መሆን እንዳለባቸው የተናገሩት ኢንጂነር ታከለውማ ፋብሪካዎች ከፍተኛ ፋይናንስ የሚጠይቁት እሴት የመጨመር ተግባር ላይ ብቻ እንደሚሰማሩ እንደሚደረግም ተናግረዋል። ይህ በፍጥነት ተግባር ላይ እንዲውልም ከክልሉ ጋር በጋራ እንደሚሰራ ኢንጂነር ታከለውማ ተናግረዋል።